ይህ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት ነው። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ አድማጮቻችን። የዛሬ ታህሳስ 3 97 ዓ.ም የራዲዮ መጽሔት ፕሮግራም ዝግጅታችንን አንዲት ቀን በዳላስ አውሮፕላን ማረፊያ ሲል ሳምሶን ደምሴ የተፈራ ከዚሁ ከዋሽንግተን አካባቢ ባደረሰንና ከዜናው አስቀድመን ቀንጨብ አድርገን ባስደመጥናችሁ ስንኝ ቋጠሮ ጀምረናል። እስከ ምሽቱ 4 ሰዓት አብረናችሁ የምናመሸው አስተናጋጆቻችሁ እኔ አዲሱ አበበና እኔም አሉላ ከበደንን። ንጉሴ አክሊሉ ከአዲስ አበባ ኋላ ላይ ለዛሬ ያለውን ይዞ ይቀላቀለናል። አሁን አንድ ዜማ ጋብዘን ወደ ጀመርነው ግጥም እንመለሳለን። ያለው የተረፈው የፈረንጅ ሽልንግ ያከማቸው ፍሬሲዝ ልጅ ሲያሰኘው ያፋልጋል መታረሻ ክርስትና መደገሻ ሲቲዝንሺፕ መጣቀሻ አዲስ ህይወት መጠንሰሻ አውሮፓ ዌስት ኮስት ኢስት ኮስት ወይንስ ሚድዌስት ሲዝኑን አጣይቆ አማርጦ የሚላክበት ነፍሰ ጡር ሞግዚት ብሎም የጽንሱ አያት ይጣደፋል ያጥሚት የገንፎ የቡላ ቅቤ ዝግጅት ሚዛም ይመጣል ተጣድፎ ከወንድም እህት ተጻጽፎ ንብረት ገንዘብ አስቆጥሮ ጌትነትን አስመስክሮ ወላዲቱ ታጅባ ተደግፋ ድህነትን አሸንፋ ፈረንጅ አገር ስትታረስ ከሀገሯ በጥልፊያ ስትገሰግስ ግጥምጥም አሉ ከአየር ማረፊያ ከሸኚ ምላሽ መቆዘም የሐዘንተኛ የደስተኛ ከከፈኑ መላቀቂያ ከናፈቁት መገናኛ በድንገት ያረፈ ስደተኛ በመጨረሻው አደራው ለሀገሩ አፈር እንዲያበቃው ተማጽኖ ነበር አሉ ደባሉን የሃያ ዓመት ወዳጁን ጓደኛም ወጪው ከብዶት ኪሱን እንኳን ለካርጎ ቤት ኪራዩም ጨንቆት ነበር ሌላ ደባል ማፋለጉም አይቀር የለመሸኘቱ የሙት ገላ ስንብቱ በኮሚቴ በስብሰባ በቂ ገንዘብ እስኪገባ በብጣሽ ካርቶን ዶላር ተሰብስባ ለካርጎ ወጪ ተመድባ አስከሬን ከስደት ወደ አገር ቤት በመዋጮ ሲሸኝ ሲሰናበት በአይን ህሊና ያየሁት ውልደት ሞት መሆን ወይስ አለመሆን ትኩስ አስከሬን ወደ አገር ቤት አዲስ ዜጋ ፈረንጅ ቤት ጉዳዩ ከነከነኝ ረበሸኝ ነሳኝ ጤና ግጥምጥሙን አሰብኩና በጥሞና አዘንኩኝ ለኢትዮጵያ የፍጥረት መጀመሪያ መደምደሚያ መሬትሽ አዲስ ተስፋ ተነፍጎ ለሙታን ግብአተ መሬትን ሰንጎ ይቀበላል የሙት ሥጋ ጀንበር ጠልቃ እስክትነጋ ይህን ዘመን ይህን ትውልድ የኔ የእናንተን ዘርግንድ በወባ በረሃብ በጦርነት በስደት በኤድስ እኩሌታው ባፍላ ዕድሜው ከምድር በታች ጎጆ ሲቀልስ ከፊሉ ከውቅያኖስ ባሻገር ሲፈልስ እንትፍ እንደ ተባለለት ማሙዬ ሚሚዬ ያትደግ አትደግ ይርግምት ብክን በይ ብክን በልክፍት ነጋ ጠባሽሽት ማቆሚያው የት ይሆን መደምደሚያው እት ካፈራበት መቀበሪያው ዕውቀት ገብይቶ መመለሻው የዜግነት ኃላፊነት መወጫው ጣትን ወደ ራስ መጠንቆያው ረሃብ በሽታን መደምሰሻው አዲስ ምዕራፍ መጠንሰሻው የቂም አዙሪት መስበሪያው ከባሩ ወዲያና ወዲህ ማዶ የህይወት ጅማሬና ፍጻሜ የአንዲት ሀገር የሁለት ዓለም ሰዎች ውሎና ፈተና ነው። አንዲት ቀን በዳላስ አውሮፕላን ማረፊያ ሲል ሳምሶን ደምሴ የተፈራ ከዚሁ ከዋሽንግተን አካባቢ ያደረሰንን ግጥም ነበር ያስደመጥናችሁ። ግጥሙ ስለ ራሱ ጥሩ አድርጎ ይናገራልና ከዚህ ሌላ የምናክል አይኖረንም። ሳምሶንን ግን ስለ ግጥሙም ሆነ በግጥሙ ላሰፈረው ትዝብት እናመሰግናለን። I'm a good father.
ነህ